መድረክ እየሰጡ እድል በመስጠታቸው የተጻፉ ጽሑፎች ናቸው። አጠቃላይ ይዘቱ በአማርኛ የፈጠራ ስራ ላይ ያተኮሩ ስራዎችን በግጥምም በተውኔትም ባጫጭር ሱኝ ጎቻ ዋግ የሚላቸው አጫጭር ልቦለዶችን በአብይ ወግ ደግሞ ረጅም ልቦለድ የምንለውን እነዚህ ጉዳዮች ላይ ያተኮሩ ስራዎች ነው። በተለይ ከጦቢያ የመጀመሪያው ልቦለድ ጀምሮ ያሉትን ዋና ዋና ስራዎች የሚቃኝ ነው። ከዛ ቀደም ብሎ ያሉትን የስነ ጽሑፍ ስራዎች በተለይ ከነገስታቱ ታሪክ ጋር ተያይዞ ከ1326 ጀምሮ ያሉትን ለዚሁ ለነየ ነገስታቱ ይጻፉ የነበሩ የውዳሴ ግጥሞች እና የመሳሰሉ ነገሮች እንደነበሩ ይጠቁማል። እስከ አጼ ቴዎድሮስ ዘመን ያሉትን ጻፉ በሳንሱር በኩል የነበሩ በትርጉም ተርጓሚዎች ያደረጉትን አስተዋጽኦ ሳንሱር የነበረውን ተጽዕኖ ልዩ ልዩ ደራሲዎች ደግሞ በተለየ መንገድ ለአማርኛ ስነ ጽሑፍ ታሪኩ ይሄን ይመስላል። የካቲት መጽሔት ላይ የተለያዩ መጽሔትና ጋዜጦች ላይ ሲወጡ አንብቤያለሁ። አሁን ተጠርዞ መምጣቱ ለአንድ ወጣት ደራሲ ወይም የስነ ጽሑፍ አፍቃሪ ምን ይጠቅማል መሰለሽ? ማን ምን ከ1926 እስከ 1983 ዓመተ ምህረት ድረስ ማን ምን እንደጻፈ በምን ጭብጥ ላይ እንደጻፈ በስንት ዓመት እውቀት ሁልጊዜም የሚገኘው ከመጽሐፍት ነው። ግን የጥበብ እና የልቦለድ ምናምን መጽሐፍት ዋናው ቁም ነገር እያንዳንዳችንን ከእንስሳት ጋር ሙሉ ለሙሉ የምንጋራቸው ባህሪዎች አሉን እና እነዚያን እንስሳዊነቱን እያለዘበ ሰብአዊነቱን የማጎልበት ሚና ነው ስነ ጽሑፍ። በተለይ ስነ ስዕልም ሙዚቃም እነዚህ የጥበብ እንትኖች የሚጫወቱት ሚና መቅረጽ ነው። ትሁት ናቸው። ጮኸው አይናገሩም፣ ኮርተው አያውቁም። ማንም ሰው ቢያነጋግራቸው እንዲሁም እውቀት በአንደበቴ የሚሉ ናቸው። አንደበታቸው ሁልጊዜ ከእውቀት ጋር የተያዘ ነው። እኔ ሱቅ በደረቴ እንደሚባለው ሱቅ በደረቴ እውቀት በደረቴ ማንም ተማሪ፣ ማንም ወጣት፣ ማንም ሰው ቢያነጋግራቸው ማንንም እምቢ ሲሉ አላየሁም። ቆይ ባይሆን እንዲህ አይነት ጉዳይ ላይ ሌላ ቀን እናድርገው ብሎ ቀጠሮ ይወስዳሉ። ከትህትና የመጣ ነው። እሳቸው ህይወታቸውን በሙሉ ለኢትዮጵያ ጥናት ለምርምር የሚመጡ ወጣቶች እንዳውም ከእድሜያቸው ብዙውን ጊዜ የሚወስደው ደራሲያኑ፣ ሰዓሊያኑ፣ ከያንያኑ ለምርምር የሚመጡ ወጣቶች ወስደውባቸዋል እና እሳቸውም በዚህ ደስተኛ ናቸው። ሁላችንም ራሳችንን ማነጽ ያስፈልገናል። ለማነጽ ከማንበብ ቀጥሎ ከትልልቅ ሰዎች መስማት አለብሽ። ትልቅነታቸው ላይ የራሳቸውን አስተዋጽኦ አድርገዋል። ትልቅ ዛፍና ትልልቅ ሰው እንደ መጠለያ ነው የሚታየው፣ የእውቀት መጠለያ ነው። ትልቅ ዛፍ ስር ሄደ አውላላ ሜዳ ላይ ወይም በረሃ ላይ ሄደ ትጠለላለ። ልክ እንደዛ የእውቀት መጠለያ ናቸው። እንደ ያነ ሰዎች ይነግሩሃል፣ ያወሩሃል፣ ያጫውቱሃል፣ ይተርኩልሃል። እድሜ ነው መሰለኝ እንዲናገሩ ያደርጋል። የገባሁበት ቤተ መጽሐፍት ብዙ ሰው ሊገባበት እና ሊያየው ያልቻለ መጽሐፍን የሚያስገኝ ከሆነ ከዛ የማገኘውን እንትን ጥቅሱን ሰፋ አድርጎ ለማቀበል የመሞከር ስራ ይሄ ሁሉ አለበት እና አሁን ይሄ ለመነሻ በዚህ ዘመን የተጻፉት መጽሐፍት እጅግ በርካታ ስለነበሩ መጣጥፎቹም እና አንዳንዶቹ ጽሑፎችና ጥቅሶችም በርከት ሊሉ የሚችሉ ናቸውና ይሄ መነሻው ነው።